መስቀልን በኢቢኤስ ልዩ የባል ፕሮግራማችን ወደ እናንተ እየደረሰ ይገኛል። በየመሃሉ ፈገግ ምንልበትን ፕሮግራሞቻችን አሁንም እናንተው ጋናቸው ማን ይከተላውት እንደስከስተም ምንደረገሰ አው ዳብል ሲኒማ ታም ተወዳጅ ሙዚቃው ልጆቻችን እናቋለ እስቲ አንዷን ምይደልኝ ያገራችን ባህል ስትወጣ ባመቱ ያገራችን ባህል ስትወጣ ባመቱ ልዩ ነው ድንቀቱ አቤት ደስ ማለቱ እጅግ ያምራል ባህላችን እጅግ ያምራል ደመረ ይግባ እጅግ ያምራል ከድምፃዊ ደምነ
ያለው ሲለክሰው I'm not afraid.